What's up everybody? It's your homie BBOYTOMY33 እንደምን አላችሁልኝ? ይሄው ዛሬ እንግዲህ ውጪ ተገኝቻለሁ። ዛሬ ምናረጋው ምንድነው? ፕራንክ ነው መሰራው። መንገር ላይ ሆዴ እንዳመኝውና አባትሽን ትቤት ወዴት ነው ምናም ይያልኩ ፈሴን ፈሳለው ማለት ነው። ሪሉ ከመጣ ሪሉ ነው ፈሰው ነው ሪሉ ፈሳ ደስ ይላል ግን በስልክ ነው እሺ ሪል መስላችሁ ደሞ ይሄ ምናም እንዳትሉ እና እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች እዚህ ጋር አሳይልኝ ይሄን ፌሮ በዚህ ፌሮ ሳልቀጠቀጣችሁ ወዲያውኑ ሰብስክራይብ አድርጉ አዲስ ቻናል አዲስ የሆናችሁ ሰዎች ይመቻችሁ አባ ሰላም ሽንፈት ይገኝ አባ ለቪዲዮ ነው እዚህ አካባቢ ስንፈታል ካወቃችሁ አልቻልኩም ለዛ ሊያመልጠኝ ነው። በጣም አመሰግናለሁ። እሺ ለቪዲዮ ነው ሆዴን አሞኝ ሽንት ቤት እዚያ አካባቢ አለ በዚህ ጋር ግባ። አይደለም እኮ እንትን ነው አካባቢ ሽንት ቤት አለ ሽንት ቤት እዚያ አካባቢ የምታውቁታል? እኔ አላውቅም። ሽንሽን አዝንበልና እንትን ነው ሊያመልጠኝ ነው አመሰግናለሁ። ለቪዲዮ ነው ሶሻል ኤክስፐሪመንት የሰራን። አመሰግናለሁ እና አመሰግናለሁ። እዚህ አካባቢ ሽንት ቤት ታውቃላችሁ? ሆዴን በጣም አሞኛል እና አልቻልኩም። ለቪዲዮ ነው ሽንት ቤት እዚህ አካባቢ አለ ሽንት ቤት አባት ሽንት ቤት እዚህ አካባቢ አለ ሽንት ቤት አባት ሽንት ቤት እዚህ አካባቢ ታውቃለህ? አባት ሽንት ቤት ሆዴን በጣም ወይናል። ለቪዲዮ ነው አመሰግናለሁ። ለቪዲዮ ለቪዲዮ ነው ለቪዲዮ ነው ሶሻል ኤክስፐሪመንት የሰራን ነው። ሰው ሆድን ቢያምሽ እንትሪት ይመርሃል ነው እሱ ነው። ታን እዚህ አካባቢ ሽንት ቤት አለ? ኮዲና ወይ? አረ ተባበ አድርሽኝ ሆነ ወጣሽ። ለቪዲዮ ነው ሻ አቆ እስከብኝ ፍቃድ እንትን ወለኝ እ? አባት አስፈቅድልኝ። እናት ሽንት ቤት እንዲያስገቡ ተቀይ
እዚህ ሽንት ቤት አላስገባም ብሎ ይኖጣ አሞኛል እና አስፈቅጂል አጣም እንደዚህ ይሆንኩ ያይሽ አይደለም ይሁማ አባት እዚያ ጋር ሽንት ቤት አለ ሽንት ቤት አለ አባት ሽንት ቤት እዚያ ጋር ይምጣቋ ሰላም ነው ወዴን እኮ አሙ አሙ ካረጉጭውና ሊያመልጠኝ ነው ደግፍ እና ወሰደኝ ወደዛ ወደ ሽንት ቤት ደግፍ እና ወሰደኝ እ ሆዴና ሙኝ ሽንት ቤት ደግፋችሁ ወሰደኝ እንዳያመልጠኝ አይ ሽንት ቤት ደግፋችሁ ወሰደኝ እንዳያመልጠኝ አመሰግናለሁ ሶሻል ኤክስፐሪመንት እየሰራነና አመሰግናለሁ። እና እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። እንዴት ነው የሰው ሪአክሽን? በጣም በጣም ነው የሚገርመው። አንዳንዱ ሲያስለቅሰኝ ነበር። የብር እንዲህ ባካል በተለይ ድምጽ ካልተሰማችሁ እንግዲህ እንጂ በጣም አሪፍ አሪፍ ሪአክሽኖች ነበር። በተለይ መጨረሻ በጣም ደስ የሚል ነገር አይተናል። ሶሻል ኤክስፐሪመንት ነበር። ሰው ሆድን ቢያም ያንቋሻል ወይስ ይመራል ነው የሚመሩ የመሩ የነበሩ ሰዎች ነው አይታችኋል። እና እንግዲህ ሶሻል ኤክስፐሪመንት ሳይሆን ሪል ላይፍ ላይም እንደዚህ ሪል ላይፍ ላይ አቤልን አረክ እና ስላያችሁት በጣም እናመሰግናለን። ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ያው ካላረጋችሁ ደግሞ ምንድን ነው የሚሆነው? ይሄ መኪና ያሻ ያለንበት እሱ ነው የሚነደው። ይገጫቸዋል ሴቶቹ በተለይ ተገጫጫሉ። ቅዳሜ በሌላ ቪዲዮ እንገናኛለን። ኢትዮጵያ ለዘላለም ትሳቅ። እንወዳችኋለን።